ውዶቼ አሁን ወደ አሰራሩ እንሄዳለን። በጣም የሚያስፈልግ ፕላስቲክ አሁን ቤታችን ውስጥ ምንድነው የሚባለው የስዊት ስትበሉ ጣፋጭ የሚበላበት እርጎ የሆነ በቃ የሚበላበት የለም ዩዘን ትሮ ፕላስቲክ ነው። ይሄ ፕላስቲክ ነው። እቺ ደግሞ እዚህ ጋር በስቻት ነው። ፕላስቲካችሁ ስላችሁ ፕላስቲኳን እንትንትሉና የስፕሬይ ደግሞ ያው የትኛው ስፕሬያችሁ ትዙና እቺ ፕላስቲኳን በስፕሬይ ታረጋላችሁ። በጣም ቀላል ናት። ስፕሬይ ታረጋላችሁ። ቤታችሁ ውስጥ ቆንጆ ዲኮር ትሰሩበት ምንም ወጪ የማያስፈልግበት የተለየ እንትን ብላ የምትሰሩበት ነው ማለት ነው። ከዛችሁ ላይት ነች። ይሄ ደግሞ ታውቃላችሁ ዲም ላይት ነው። የልደት ምናምን ለክሪስማስ የምንጠቀምበት ላይት ነው። እሱን ወደ አሰራሩ እንሄዳለን። አሳያችኋለሁ ማለት ነው። ቀስ ብላችሁ እያንዳንዷን እዚህ ጋር የፈለጋችሁ በቁጥር አንድም ሁለትም አስርም በቁጥሯ በቀዳዳዋ ልክ አስገባላችሁ። ቀስ እያላችሁ ትይዟታላችሁ። ምክንያቱም እቺ ቀስ ብላ አምፖላ ብቻ እንድትገባ እንድትፈቅዱላት ገመዱ ነው ውጭ። አሁን ቀጥለን እቺን ሁለተኛ አስገብቻለሁ፣ ሶስተኛ አስገብቻለሁ። በጣም ቀላል ናት። ሶስተኛ አምፖሏን አስገባው እንደዚህ ትይዛላችሁ። አራተኛ አምፖል አስገባው ትይዛላችሁ። አሰጋችሁ እምቢ ካላችሁ ማቆም ነው። አሁንም አምስተኛ አምፖል በቂ ነው። አምስት እኔ ይበቃኛል ለኔ አምስት። አሁን ምን አደርጋለሁ? የተረፈችኝን እቺን ገመዷን ቀስ ብዬ እንዳትንጠለጠልብኝ እንደዚህ አድርጌ ስብስብ ባረጋትና እንደዚህ ይዤ እጃችሁ ሳይቃጠል እንደዚህ አድርጌ በጣም ቀላል ናት። ቤታችን ውስጥ ዘንድሮ ወደ ሾፕ የለም የእቃ የሚጣል ነገር የለም ብያችኋለሁ። ከዛ እንደዚህ ታደርጉና እጃችሁ እንዳያቃጥላችሁ እንደዚህ አይነት እንጨት ነገር ትፈልጋላችሁ። እንጨት እንደዚህ ቻይ ነገር ጠፍጣፋ እንጨት ማንኛውም እንጨት ገፋ አድርጋችሁ እሷን እንደዚህ ትይዛታላችሁ እንዳትቃጠሉ። ግሏችሁ ታመጣላችሁ። ቀስ ብላችሁ ግሏችሁን ወዲያው አድርጋችሁ እንትን እንዳትሉ ዙሪያው። ምክንያቱም ለፕላስቲክ ሲሆን ደግሞ ይቃጠላላችሁ። ተጠንቀቁ። ቀስ አድርጋችሁ ትንሽ የጠብ የታችኛው ፕላስቲክ ነው፣ ይሄን ፕላስቲክ ነው። በጣም ተጠንቀቁ። ጠብ ታደርጉና ተጠብቃላችሁ። ትንሽ መጠበቅ አለበት። ቀስ ያላችሁ ተጠብቆታላችሁ። እንጨቷን እንዳትጣበቅባችሁ፣ እቺኛው ሞትን እንዳትጣበቅባችሁ መጠምቅበት ማለት ትዕግስት ያስፈልጋል። አሁን ቀስ ጠብ ታደርጉና እንደገና እቺ እንድትደርቅላችሁ እንድትጫን እናደርጋታለን። አትሊስት 5 ሴኮንድ መጠበቅ አለብን። አሁን እቺ ምስጭ ጠብ አሁንም እቺኛው እንዳትጣበቅብን ቀስ አድርገን በዚህኛዋ እናላቅቅና የምንሄደው እዚች ጋር ሰብሰብ እናደርጋታለች። በጣም ቀላል ናት። ሰብሰብ አድርገን እቺ እንደዚህ እንይዛታለን። እንጨቷ በጣም ትጠቅማለች። በዚህ በኩል እንደዚህ አድርገን እዚህ ጋር እናደርጋለን። እቺ መሳሪያዋም እንጨቷም እንደዚህ ያደረግን እናያይዛለን። በቃ ቀላል ስራ ምንም በቃ እንደዚህ እናደርጋለን። አሁን ደግመን እንዳያመልጠን አሁን በዚህኛችን ገፋ አድርገን ማስተካከል በቃ እንዲሰበስብልን ነው። ገመዱ ሲንጠለጠ እንዳይደብር እንደዚህ ሸገር ለምዳችን እዚህ ተጣብቃለን። በቃ አለቀች። በጣም ቀላል ስራ ነው። ሰርታችሁ ተጠቀሙልኝ ውዶች። በጣም ነው የምወዳችሁ። ሰርታችሁ ጥቅም በሉልኝ። ተፋቀሩ፣ ተዋደዱ። ሀገራችን ሰላም ያድርግልን። በጣም ነው የምወዳችሁ። ሰብስክራይብ ፕሊዝ፣ ሰብስክራይብ ትርሱ እባካችሁ። ደግሞ ገብታችሁ ደግሞ አትሊስት 5 ደቂቃ እስቲ 5 ደቂቃ ቪዲዮ ይኔውልኝ በእናታችሁ። ሰዓት ረጅም ጊዜ ነው እንግዲህ ሰዓት ያስፈልገኛል። ፕሊዝ እባካችሁ ስወዳችሁ ላይክ ያስፈልጋል። ላይክ አድርጉልኝ። ይኸው አያችሁት? በቃ በጣም ቀላል ናት። እንደዚህ ታደርጋላችሁ። ይኸው በጣም እንደምታምር የምትቀጥለዋንም እንደዚህ ቻጋችሁ ቆጥራችሁ 1 በጣም ቀላል ናት። 2 አያችሁት? 3 ቀላል ናት። 4 አያችሁት? 5
ያው 5 እንደዚህ አድርገን አስገብተን እቺን ደግሞ ለዚህ ማጣበቅ በጣም ቀላል ናት። ከዛም በላይ ማድረግ ትችላላችሁ ብያችኋለሁ። ከዛም በላይ ነው ማድረግ ትችላላችሁ። ለምን ሰፊ ስለሆነች ያለችኝ ሰብስቤ ማድረግ ትችላለሁ። እቺን ሰርጌ ማጣበቅ ትችላለሁ። እዚህ አጣብቀን ድርቅ ሲል እንገናኛለን። እንደሚታያችሁ ተስፋ አድርጋለሁ። ያው እያንዳንዷን አድርቄ ያዘጋጀውላችሁ ነው። እቺ መጨረሻዋ ናት። እቺን ቀስ ብላችሁ ያጣበቃችሁ ማያስ በጣም ቀላል ነው። ተጠቀሙ ሰርታችሁ። ቤታችሁ ውስጥ የሚጣል ነገር የለም ብያችኋለሁ። አትጣሉ። ፕላስቲኮች በጣም ያገለግላሉ። በጣም ቆንጆ ነው። ያው እንደዚህ አጋችሁ ቀስ እያላችሁ ማጣበቅ። ያው እቺኛው የምትጠቅመው ምንድነው? እንዳትንጠለጠልብን እንትናችሁ። ያው እቺኛው አሁን ከላይ ትሆንልናለች ማለት ነው። በጣም ቀላል እንትናት። ያው ቀስ ግን እዚህ እናጣብቃለን። ያው ለማብራያችሁ ታደርጋችሁ ትንሽ ታጣብቀን ሲናገን ይሻጣብቀን እስከምትደርቅልን ድረስ እናድርግ። በጣም ቀላል ናት። ፕላስቲክ ስለሆነ ደግሞ በጣም ያስቸግራል። ተጠንቀቁ። ዛሬ ሲቸገር አጣብቀን እናዘጋጃለን። የፈለግንበት ቦታ እናንተ መብታችሁ ነው። ከፈለጋችሁ ወቴቨር ይሰርጉስ። በጣም የሚያምር እንትን ነው። አያችሁት? አሁን የጨረስኩ ነው። ካልኩሌት ነው። ተቀበሉ እና ደግሞ በሽታ ቀላችሁ ተጠይቁ። እንደሚታያችሁ ተስፋ አደርጋለሁ። አያችሁት? ውቢት ነች። ውቢት ያው አያችሁት? ታዲያችሁ መሰደቅተናል እንዴ? ታዲያ ያው ትችፉ አድርጋችሁ ሰርታችሁ እንደፈለጋችሁ ያው ለመስቀል ከፈለጋችሁ ስቅል ታደርጋታላችሁ። የፈለጋችሁ ቦታ እያንጠለጠላችሁ የሰቀላችሁ ቅልጥል እያደረጋችሁ እችን እያንጠለጠላችሁ እችን አያችሁት? ከፍ እያደረጋችሁ እንደዚህ ሳንጠልጥላችሁ በጣም ታምራለች። ያው እንደዚህ ሸጋችሁ ውብ ናት። በቃ ስትል ውብ ናት። እቺ እንትኗን ስለሆነች ቀስ እያልን ሲስተሟን መቀያየር ነው። በቃ ያት አያቻት። ታዲያችን ሰርጠን እንጠቀም። እንዴት እንደምታምር ይላችሁ ውዶቼ፣ ኮሜንት ላይ ጻፉልኝ። በጣም ነው የምወዳችሁ። ታምራለች። እቺንማ በቃ ጻፉልኝ በእናታችሁ። በጣቃች ጉደኛ እንትን አያቻት። ያት እንዴት እንደምታምር ሰቃቅላችሁ ተጠቀሙ ውዶቼ፣ እወዳችኋለሁ። ያው ያት ለምትበያት ያው ታዲያ ምን በወጣን የምንጥለው እኛ ፕላስቲካችንን እንደዚህ አድርገን በዘዴ ቤታችንን ዲም ላይታችንን መስራት እንችላለን ማለት ነው። ስለዚህ ሰራ አድርጋችሁ ተጠቀሙ። ወዳችኋለሁ። በጣም ነው የምወዳችሁ። አደራ በሰማይ በምድር በእናታችሁ አበረታቱኝ። እያያችሁልኝ ካላበረታታችሁ ፕሊዝ እኔም ሞራሌን አትግደሉብኝ ፕሊዝ ባካችሁ። በጣም ነው የምወዳችሁ። ፕሊዝ ወዳችኋለሁ። ሀገራችንን ሰላም አማረግልን። ሼር አጉልኝ። አመሰግናለሁ። ባይ ባይ ውዶች ያት እንዴት እንደምታምር እቻት ሲሞ ጉደኛ ሰርታችሁ በጣም ተጠቀሟት። የፈለጋችሁበት ቦታ ስቅል እያደረጋችሁ ተጠቀሙ። በጣም ነው የሚያምረው።
በጣም ያምራል። ዋው! እየቀያየራችሁ ትንትኗን ጫን እያደረጋችሁ ቀያራችኋት እንዴት ውብ እንደሆነች። ዋው! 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 ዋው!